አቤት ወባ ይቀጥላል። ምን ይወጣላታል? ይቻላል ያፈር ይፈር ይዋ ምንድን ነው ብቻሽ የምታወሩ? ደህና ነሽ? ደህና ነሽ? ደግ ነሽ? ደግ ነሽ? አለን አለን። አዲስ ነው? ኧረ ቢስ ነው ብቻሽ የምታወሩ? እንዲሁ አንዴ እንዲሁ መለሎ ልጅ ወድዬ ፈራሁ። እንዲሁ ኧረ አንተ ወንድ አይደለ እንዴ? ምን ያስፈራል? እንዲሁ ወንድማ ነው ይጠራጠራል? ኧረ አልጠራጠርም። ያው ወደ ብጠይቃት ብዬ ነው እንጂ ፈራሁ። እንዲሁ ደብደቤ ነገር ልጥፍ ወደ ከተማ ማልዘለኩኝ። ኧረ አያስፈልግም። እስቲብርቱ አጥቼ ነው። እስቲብርቱ የለም አለኝ እኮ። ያው በቃ እንጂ መላ ልበልሽ? ምንድን ነው ማለት? ያው እጅ ልጠይቅልሽ። እንዲሁ ላጠብስሽ እዚሁ። አፈራትም እንዲ እንዴ? ኧረ አልፈራም። ኧረ እንዲሁ እንዲ እኔ ትሆን እንዲሁ ብዬ እኮ ነው። አልሆንም፣ አይዞሽ። እና አሁን ወደ ትጠይቅልኛለህ? ጠይቅልሃል። አዎ፣ እኔ እንግዲህ ከብቶቹን ወደ ላይ አድርጌ እየጠበቅኩ ነው። በቃ አሁን ውሃ አልፋለች፣ ስትመለስ ታናግርልኛለች። አናግርልሻለሁ። የእውነት እዚቹ ነው የማጣበስሽ። እንዲ ነው የምታጣበስኝ? ማለት ያው አፈቅርሃለሁ። እሱ ደግ ነው። አሁን ወዲያው ሀልፋ ነው፣ ስትመለስ ያው ዝሮ እናግሪልኛለሽ። ጣጣ የለውም ይናገርልሽ። አንቺ ዘመድ የባን ኖሪ እኮ እንዲሁ እንዲሁ ምን ሊወጣኝ ነበር? ኧረ እኔ ተቀመጭ፣ እንዲሁ እኔ ራሴን ብቻ ነው እንጂ እኔ ተቀመጭ። ኧረ ተቀመጭ፣ ግድ የለም እንዲሁ እኔ እቆማለሁ። ግድ የለም እኔ ወዲያው ከብቶቹንም እያየሁ እንዲሁ ወዲህ ላይ እንዲሁ አሸቅቤ እና አሁን እንዲሁ ወዲህ ታናግራለህ። ኧረ እንዲሁ ተፈራት። እንዲሁ እኔ አልፈራትም። አይዞህ ግድ የለም ልጻፍላት። ትወዳታለህ? አረ ምን ተወለ እኔ ሞዲ ደሙ ነው። ደሙ ቅድም ስመጣቻት ነበር ታምራለች። አዎ ዲቡ ነው ሰማ። እንዴ ታምራለች ወላ ዲዋይ እንዴው ቦታ ዲሙ ምን ተወረ ቃትን ጣንጂ አናግርላት። አህ ትመጣለህ? አሁን ትመለሳለህ እኮ አሁን ተቦ ነው ትመለሳለህ። አሁን ግን ግድ የለም ልጻፍላት። አረ እነግርልሃለሁ። አይዞህ አልፈራም። እሺ በቃ አሁን ሂድን ትነግራታለህ። አሁን ከብቶቹን ማደራ ብዬ ነር ያለ ነው ዲያ አይ ከብቶች ማስተካከላቸው እና እኔ ነግሬ እነግራለሁ። በቃ መጣሁ። እዛ ከብቶች ወደ ላይ ብያቸው ለምጣ። እሺ አይዞሻ። አረ ታለ ሾዳሽ ደግሞ አይመጣም። ሾዳሽ አይመጣም። እሺ ወንድም ጋሽ፣ ወንድም ጋሽ፣ ማንዴዋ ሳልነግርሽ እዛ አሁን ከብቶቹን ወደ ላይ ብዬ መጣሁ። እንዲሁ ተዲና ፈሷ ጋ እንዲሁ ተፈከጀለች። ቤተሰብ መልካሉ ነጋሽ ወንድ ነጋግሬ ለካሎ ቤተሰብ እንዲሁ አደራ ንገርልኝ። እንዲሁ ኧረ ጣጣ የለውም እንደው ሁሉን ነገር ምነግርልሽ። እሺ በቃ አረድችሻል። እሺ እሺ እንዲሁ ቸሩን ይቅጠም። በጋ አሁን ተቦኖ መመለሻውም ደርሷል። እኔ እዚሁ ሁኜ እጠብቅሻለሁ። እሺ መርሃ እንደ ሽመልስ የሚባል ሰውዬ ዛሬ ደግሞ በጧቱ ነው የዘጋው ቦኖ። ሰላም ነው? እንዴት ነሽ? ደግ። ኧረ ወዴት ነው እናገኝ እንጂ ውሃ ምናምን ሄደሽ አልነበር? አረ ቆይ እስኪ እውነት ነው ያልቀደሽ? ደክሞኛል። እስኪ አትረብሽ ሄደ ሄድበት። አረ ማንዴ እኮ አናግርልኝ ምናምን ብሎ ነበር። ደግሞ ምን አለ? ቆንጆ ልጅ ናት ልዳር ምናምን ብሎ ነበር። ወይ የእሱ ነገር ደግሞ እንደዚህ አለህ እንዴ? ጉድ እኮ እና እኔ በጣም ነው የተመቸሽ እና አሪፍ ችክ ነሽ ምናምን ብሎኝ ነበር። እና አታገቢኝም? ኧረ የምን ችክ የምን አባህ ችክ ነው? ዞር በል ከፊቴ ልሄድበት። እንደ አንቺ ምን ሆነሽ ነው? ጓት በይ እንጂ በል በል። ስለምወድሽ እኮ ነው። ውይ በቃ መንገድ የለኝም። ኧረ ተያዘልኝ። ኧረ ምን ሆነሽ ነው? ትናችና ማንዴ ዋ ይኸው ዘራፍ ከክ ዘራፍ እንዴ ሞት አረጋጋ። አንቺ ምን አንተው ምን ነው ወልጫማ ምን ነው እኮ መላባህ ያልከ ነው እንግር ኧረ እኔ ምን ማለት ዝም በል ምን አባራ እየሰማሁ ኧረ እኔ ምን ማለትኩም ላንተ እኮ ነው አሁን ከፊት ደግሞ በአንድ በሰው
ልቀቂ ልቀቂ አንቺ አንተ ወልጫማ ወልጭ ደሞ አንተም ብሎ ጠያቂ እንዴ ይሄ ከተማ ጥምልምል ሬሳ ሙዲ ያዝብኝ ይቀልሪ እሱ በሙዲ እስኩ ደሞ እኔም እኮ ቅድም ሙሪ ሲልሰምቺ ይሄ ጥምልምል ሬሳ እኔም ከሱ ተጋባብኝ እንዴው እኔ እንዴው እሱን እኮ አሁን እንዴው ፈርቼሽ ነው እንጂ ያላኩት አገር ወይ እንዴው አራው ወኔ ወኔ እንዴው ፈርቼሽ እንጂ ቀልቤ ከጅበት እና ናጋሽን እንዴው አናግራለሁ ናንቺ ምን ታያለሽ እንዴው ነው ፈርቼ ነው እንጂ ባህሪ አንቺም ተሀጀልሽ እኔም ተሀጀልኩሽ ምን ተበቃለን ነይ እንግዲህ ያኝ ቆይ እኔ አሀ የለም እንደ ሰውዬው ውሃ እንታይ ጋር እኔ ታይው